በአህጉር አፍሪካ ከሳህራ በታች ብቻ 239 ሚሊዮን ህዝብ ለከፍተኛ የምግብ እጥረት ተጋልጦ የሚገኝ ሲሆን ለዚህም ጦርነትና ግጭትን በመሳሰሉ ችግሮች ሳቢያ የምግብ ዋስትና በሚፈለገው ደረጃ ላለመረጋጋቱ በመክንያትነት ይነሳል። ታዲያ አፍሪካ በምግብ ራስዋ እንድትችል በማድረግ የአፍሪካ ህብረትን አጀንዳ 2063 ከግብ ማድረስ የሚቻለውም በአህጉሪቱ የግብርና ምርታማነትን በሚፈለገው ደረጃ ማሳደግ ሲቻል ነው። በአህጉሪቱ የምግብ ዋስትናን ለማረጋጋትም የግብርና ምርቶችን በዋናነትም የስንዴ ምርትን ማሳደግ አንዱ ሲሆን በተጨማሪም ከውጭ የሚገባውን ስንዴ ማስቀረት ሲቻል ነው። ይሁንና ቀደም ሲል ኢትዮጵያን ጨምሮ አብዛኛዎቹ የአህጉሪቱ ሀገራት የስንዴ ፍላጎትን ከአቅርቦት ለማጣጣም ስንዴን ከውጭ በማስገባት በቢሊየን የሚቆጠር ዶላር በየዓመቱ ሲያወጡ ቆይተዋል። በኢትዮጵያ ከቅርብ ዓመታት ወዲህ የተጀመረው የበጋ መስኖ ስንዴ ልማት በአርያነት የሚጠቀስና ከውጭ የሚገባውን ስንዴ በሀገር ውስጥ ለመተካት ተስፋ ሰጪ ውጤት የታየበት ሆኗል። ይህ ትልቅ ተስፋ አለው። ወደ 75 ሚሊየን ነው የሀገር ፍላጎት። ከዛ ስናይ አሁን እየተቀራረበ ያለበት ሁኔታ ነው ያለው። አንድ ዓመት ጨምረን ከዚህ በላይ ብናሰፋ 600-700 ሺህ ሄክታር እስከ 1 ሚሊየን ሄክታር በጋው ላይ ማምረት ከቻል ሙሉ በሙሉ ልናስቆም እንችላለን። የበጋ የመስኖ ስንዴ ልማት እየተከናወነባቸው ከሚገኙ የሀገራችን ክፍሎች ውስጥ የኦሮሚያ ክልል አንዱ ነው። ይህንን ልማት በሀገራችን በሌሎች አካባቢዎች ለማስፋት የመስክ ጉብኝት በክልሉ የአርሲና የምስራቅ ሸዋ ዞኖች ተካሂዷል። በዚህ የመስክ ምልከታ የግብርና ሚኒስቴር፣ የግብርና ምርምር ኢንስቲትዩት፣ የግብርና ትራንስፎርሜሽን ኢንስቲትዩትና የኦሮሚያ ክልል አመራሮች ተሳትፈዋል። በጉብኝቱ የተሳተፉት የግብርና ሚኒስትሩ ኡመር ሁሴን እንደተናገሩት የመስኖ ስንዴ ልማት ስራ ከግብርና ስራዎች የተሻለ ውጤት የተመዘገበበት ነው። ይህንን ተሞክሮ ከሀገር አልፎ ወደ ሌሎች የአፍሪካ ሀገራት በማስፋፋት የአፍሪካ አህጉር በምግብ ራሷ እንድትችል ለማድረግ እየተሰራ ያለውን ስራ የሚያግዝ ነው ብለዋል። እንደ ሀገር የታቀደው ወደ 400 ሺህ ነበረ። ከዛ ከ100% በላይ ነው የተፈጸመው። አንደኛው እሱ ነው። ሁለተኛ በክልል ደረጃም ስናይ ኦሮሚያ ካቀደው 300 ሺህ በላይ ወደ 355 ሺህ ሄክታር ነው የፈጸመው። ይሄ ልምድ ወደፊት ከሄደ ከምርቱ ብቻ ከምናገኘው በላይ ህብረተሰቡ አንድ ጊዜ አምርቶ ቁጭ ከማለት በቀጣይነት የማምረት ባህል እያዳበረ እንዲሄድ የሚያደርግ ትልቅ ተጽዕኖ እየፈጠረ ያለ ፕሮዳክት ነው። ይሄንን ወደ ሌላው ለማስፋት የበለጠ መስራት ይጠበቅብናል። በኦሮሚያ ክልል አርሲ ዞን ጥዮ ወረዳ ብቻ 30 ሺህ ሄክታርን በመስኖ ስንዴ ለማልማት ታቅዶ ከ37 ሺህ ሄክታር በላይ ማልማት መቻሉንና ይህም በዘንድሮ ዓመት የተሻለ ስራ መሰራቱን ያሳያል ተብሏል። በክልል ደረጃም ስናይ ኦሮሚያ ካቀደው 300 ሺህ በላይ ወደ 355 ሺህ ሄክታር ነው የፈጸመው። እንደዛው እያለ የዞኑን ድርሻ ስናይ ደግሞ ቅድም እንደተነገረን ወደ 30 ሺህ ሄክታር ነው ያቀዱት፣ ግን የፈጸሙት 37 ሺህ ሄክታር ነው። የመስኖ ስንዴ ልማት ስራ በአፋርና ሶማሌ ክልሎች ተጀምሮ ወደ ሁሉም ክልሎች እንዲስፋፋ ከመደገፍ በተጨማሪ አርሶ አደሩ በዓመት 3 ጊዜ ማምረት እንደሚቻል በተጨባጭ የተገነዘበበት ሁኔታ መፈጠሩንም ነው ሚኒስትሩ የገለጹት። ከዓመት ወደ ዓመት እየሰፋ ነው ያለው። ስንጀምር አፋር ላይ ብቻ ነው የጀመርነው። አሁን ኦሮሚያ ሰፍተዋል፣ አማራ ክልል፣ ሲዳማ፣ ደቡብ፣ ሶማሌ ክልል ኦልሞስት እየተዳረሰ ነው ያለው። ትንሽ የሚቀሩን ክልሎች የቤኒሻንጉል ጉምዝና በሰላም ሁኔታ የጋምቤላ አካባቢ ነው እንጂ ኦልሞስት እያዳረስን ነው። እነሱንም ይዘን እየሰራንበት ነው። ከጥቂት ጊዜ በኋላ በእርግጠኝነት ይሄ ነገር ልምድም እየወሰዱ ስለሆነ የሚደረስ ነው የሚሆነው። የመስክ ምልከታ በተከናወነባቸው ዞኖች የሚገኙ አርሶ አደሮች በበኩላቸው የመስኖ ስንዴን በክላስተር በማምረታቸው ዘንድሮ ከአምና የተሻለ ምርት እንደሚጠብቁና የውሃ እጥረትና የማዳበሪያ በወቅቱ አለመቅረብ ግን ስንዴን ከዚህ በላይ በተሻለ ሁኔታ እንዳያመርቱ እክል እየፈጠረባቸው እንደሚገኝ አንስተዋል። ያሁን እዚህ ጋር የሚታየው እህል ዩሪያ ሳያገኝ ነው። ዩሪያ ማለት እህል ምርት የሚጨምር ነገር ነው። ዩሪያ ሳያገኝ ነው እየተሰራ ያለው። አሁን ብንፈልግ ራሱ ቢያንስ ወደ 100 ምናምን ኪሎ ሜትር ሄደን ነው ዩሪያውን የምናመጣው። እንደዛ ደግሞ አርሶ አደሩ አቅም የለውም። ስለዚህ አቅርቦት ላይ ችግር ስላለ ድጋፉ እንዳለ ሆኖ ትንሽ የአቅርቦት ችግር አለ። ከፍተኛ ደረጃ የውሃ እጥረት አለ። ውሃው ወደ ሌላ ጋር ተቆርጦ ወደ ሌላ ጋር ነው የሚገባው እና የውሃ እጥረት ነው ያለብን። ሌላው በተረፈ ምርጥ ዘር አምና ምርጥ ዘር ተጠቅመን ነበረ። ምርጥ ዘር የለም፣ ማዳበሪያ የለም። እጥረት ስላለ ከቤታችን ነው ይህን ዘርም ማዳበሪያም የዘራ ነው። የግብአት አቅርቦትና ከዋጋ ጋር የተያያዙ ችግሮችን በመፍታት የመስኖ ስንዴ ልማትን በማጠናከርና በዝናብ የሚለማውን ስንዴ ምርታማነት በመጨመር በአጭር ጊዜ ውስጥ ከውጭ የሚገባውን ስንዴ በሀገር ውስጥ ለመተካት እየተሰራ እንደሚገኝ ተገልጿል።